ጤና ይስጥልን ክቡራን ተመልካቾች፣ ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ዳኛቸው ደምሴ ነኝ፣ አብራችሁን ቆዩ። የአሹራ ዊርሻቶ በዓል በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አዘጋጅነት በትላንትናው ምሽት በደመቀ ሁኔታ ተከብሮ አመሸ። በዓሉም ታሪካዊ ይዘቱን በጠበቀ ሁኔታ በተለያዩ መርሃ ግብሮች ተካሂዷል። ሳዮ አብዱረህማን ያዘጋጀችው የዜና ዘገባ በተከታይነት ይቀርባል። ዊርሻቶ አሹራ በዓል በሂጅራ አቆጣጠር የሙሐረም ወር በገባ በ10ኛው ቀን ይከበራል። በዓሉ በሐረሪዎች ዘንድ ቀኑን በተለይም ልዩ ስፍራን የሚሰጠውና ባህላዊ ቁርኝት ያለው ነው። በዚህ መሰረት በትላንትናው ዕለት አሹራ በዓል በማይዳሰሱ የባህል ቅርሶች አይተኬ የሆኑ የህዝብ ንብረቶችን ለእድገትና ብልጽግና መሰረት እውቀት ምንጭ ናቸው በሚል መሪ ቃል ነው በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አዘጋጅነት በሐረሪ አደጋር ግቢ ውስጥ መነሻውን በማድረግ በደመቀ ሁኔታ የተከበረው 1444ኛው ዓመተ ሂጅር አሹራ በዓልም ወጣቶች ቅሌ መስበር ስነ ስርዓቱን ካከናወኑ በኋላ በተለያዩ አድባራት የተዘጋጀውን ቅሌ መስበር ስነ ስርዓትም አካሂደዋል። በበዓሉ አከባበር የክልሉ ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ ወጣቶች፣ የክልሉ ነዋሪዎች ተሳትፈውበታል። የአሹራ ዊርሻቶ ክብረ በዓልን በዩኔስኮ ለማስመዝገብ የተለያዩ ስራዎችን እያካሄደ መሆኑን የክልሉ ባህል ቅርስና ቱሪዝም ቢሮ አስታወቀ። ህብረተሰቡ ቢሮው እያካሄደ ካለው ስራ ባሻገር የበኩሉን ድርሻ እንዲወጣም ጥሪ ቀርቧል። የዙለይካ ጀማል ዘገባ በተከታይነት ይቀርባል። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ የነበራቸው በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የባህል ዳይሬክቶሬት ዳይሬክተር አቶ እስክንድር አብዱረህማን ዘንድሮ አሹራ ክብረ በዓል በደማቅና በአማረ ሁኔታ ለማክበር ሰፊ ዝግጅት ሲያደርጉ መቆየታቸውን ገልጸዋል። ከወጣቶች እናቶችና እንዲሁም ከሀገር ሽማግሌዎች ጋር በመሆን አንድነትን በሚያጠናክር መልኩ መከበሩን ነው የገለጹት። አቶ እስክንድር በማከልም ዊርሻቶ አሹራ በዩኔስኮ እንዲመዘገብ ቀደም ሲል የተለያዩ ስራዎች ሲሰሩ መቆየቱን ጠቁመው ከፌዴራል ከቅርስ ጥበቃ ባለስልጣን ጋር የተለያዩ ጥናቶች ተካሂደው ለዓለም የትምህርት የሳይንስና ባህል ድርጅት ወይም ዩኔስኮ መላካቸውንና ከዛም እንዲሻሻሉ ተብሎ በተሰጡ አስተያየቶች በማካተት በአዲስ ጥናት ተካሂዶ ዳግም ለመላክ ሂደቶች ላይ ነን ብለዋል። ህብረተሰቡ ባህሉ እንዲያድግ መንግስት የሚሰራቸውን ስራዎች በመደገፍ የበኩሉን ኃላፊነት እንዲወጣ ጥሪ አቅርበዋል። የአሹራ ዊርሻቶ በዓልን ታሪካዊና ባህላዊ ይዘቱን ሳይለቅና ሳይሸራርፍ ለትውልድ ጠብቆ ማስተላለፍ እንደሚገባ ያነጋገርናቸው የሀገር ሽማግሌዎች ገለጹ። 1400 ዓመት የሂጅራ አሹራ ክብረ በዓል በሐረሪ ክልል በትላንትናው ዕለት በድምቀት መከበሩ ይታወሳል። ዙለይካ ጀማል አዘጋጅተዋለች፣ እንደሚከተለው ይቀርባል። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የሀገር ሽማግሌዎች የአሹራ ክብረ በዓል ልዩ የሚያደርገው የተለያዩ የህብረተሰብ ክፍሎች እንዲሁም የተለያዩ ጀማ አንድ ላይ ሆነው በማክበራቸው ነው ብለዋል። የሀገር ሽማግሌዎቹ በማከልም በእድሜ ትላልቅ ሰዎች ክብረ በዓሉ ባህላዊ ይዘቱም ሳይለቅ ጠብቆ እንዲቆይ ለአሁኑ ትውልድ ማስተማር አለብን ብለዋል። ለወጣቱ ትውልድ ባስተላለፉት መልእክታቸው ይህ ክብረ በዓል በሚገባ ተጠብቆ እንዲቆይና ለትውልድ እንዲተላለፍ ከታላላቆች አባቶች ሊማሩ ይገባል። የሀገር ሽማግሌዎችን በማስተማር ግዴታቸውን ሊወጡ ይገባል ብለዋል። ህብረተሰቡ ይህን ያማረ በዓል ታሪካዊና ባህላዊ ይዘቱን ሳይለቅ እንዲቆይ የሚጠበቅበትን የባለቤትነት ድርሻ መወጣት እንዳለበትም ጥሪ አቅርበዋል። የአሹራ ዊርሻቶ በዓልን ባህላዊ ይዘቱን ጠብቆ ለማቆየት የበኩላቸውን እንደሚወጡ ያነጋገርናቸው በዘንድሮ የበዓሉ አከባበር ላይ የተሳተፉ ወጣቶች ገለጹ። የዊርሻቶ በዓል በደመቀ ሁኔታ በትላንትናው ዕለት ሲከበር ወጣቶች በተለያየ ስነስርዓት በዓሉን አድምቀው አምሽተዋል። ሳይ አብዱረህማን አዘጋጅተዋለች፣ እንደሚከተለው ይቀርባል። የዊርሻቶ በዓል እናቶችና ሴቶች ገንፎ በማዘጋጀት አባቶች ደግሞ ጸሎት በማድረግና ወጣቶች ዱላ በመያዝ ዊርሻቱ ዊርሹ የሰበር እያሉ ቅል በመስበር የሚካሄድ ስነ ስርዓት ነው። በዘንድሮ የበዓሉ አከባበር የተሳተፉ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉ ወጣቶች እንደተናገሩት የአሹራ በዓልን ስናከብር ባህልና ታሪክን እንዲሁም ሃይማኖታዊ ይዘቱን በጠበቀ ሁኔታ ከትውልድ ወደ ትውልድ እየተላለፈ የመጣ ዛሬም ወጣቶች በሐረሪዎች በኩል ልዩ ትኩረትና ቦታ የሚሰጠው ቀን ከመሆኑ ጋር በተያያዘ በዓልን ጠብቆ ከማቆየት አንጻር ትልቅ ሚና እንደሚኖረው ተናግረዋል። ጭማሪም ወጣቶች የዊርሻቶ በዓልን በተለያዩ ኩነቶች የሚያከብሩ መሆኑን የገለጹ ሲሆን ከድርጊቶቹ መካከልም ወጣቶች በአምስቱም በሮች በመዘዋወር ቅል በመስበር ገንፎ በመብላት እንዲሁም በልዩ ሁኔታ ጅብን ገንፎ የማብላት ስነ ስርዓት ይካሄዳል። ከዚህ በተጨማሪም ይህ ልዩ የሆነ ስነ ስርዓት የዊርሻቶ በዓልን ጠብቆ መልካም ያልሆነ ድርጊትን በማውገዝ ምኞታቸውን የሚገልጹበት ትዕይንት የተሞላበት ሁኔታን አካተው አክብረዋል። በዘንድሮ የአሹራ ዊርሻቶ በዓል
አከባበር የሀገር ሽማግሌዎች እናቶች ወጣቶችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ክብሯን ተመልካቾች በማስከተል ደግሞ ወደ ሀገር አቀፍ የዜና ርዕሰ ጉዳዮች አልፈናል። የኦሮሚያ ክልል ግብርና ከዝናብ ጥገኝነት የሚያላቀቁ 81 አነስተኛና መካከለኛ የመስኖ ልማት ፕሮጀክቶች እየተገነቡ መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። በሌላ ዜና የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በአዋሽ ወንዝ መሙላት ሳቢያ ሊከሰት የሚችልን የጎርፍ አደጋ ለመከላከል በአሳይታ ወረዳ እየተከናወኑ የሚገኙ ስራዎችን ተዘዋውረው ጎብኝተዋል። ሌኒ ሽመልስ ተጨማሪውን እንደሚከተለው ታቀርባለች። የኦሮሚያ ክልል ግብርና ከዝናብ ጥገኝነት የሚላቀቁ 81 አነስተኛና መካከለኛ የመስኖ ልማት ፕሮጀክቶች በ13 ቢሊዮን ብር የተገነቡ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። የአየር ንብረት ለውጥ ባስከተለው ድርቅ በክልሉ በእንስሳት ሀብትና በሰብል ልማት ላይ ከፍተኛ ጉዳት ማድረሱን ጠቁመው በተለይ በቦረና ምስራቅና ምዕራብ ጉጂ፣ ምስራቅ ባሌና ባሌ ዞን፣ ምስራቅና ምዕራብ ሐረርጌ የተከሰተው ድርቅ አሁንም ጉዳት እያደረሰ መሆኑን ተናግረዋል። ይህን ችግር መቋቋም የምንችለው የተፈጥሮ ዝናብ በመጠበቅ ሳይሆን አነስተኛና መካከለኛ የመስኖ ልማት ግድቦችን በስፋት በመገንባት ነው ያሉት አቶ ሽመልስ፣ ለዚህም የክልሉ መንግስት በ13 ቢሊዮን ብር ወጪ 81 አነስተኛና መካከለኛ የመስኖ ፕሮጀክቶች እየገነባ ነው ብለዋል። ይህም ድርቁ እያስከተለ ያለውን ተጽዕኖ ከመቋቋም ባለፈ የምግብ ዋስትናን በማረጋገጥ አርብቶ አደሩን ማህበረሰብ በዘላቂነት ከተረጂነት ለማላቀቅ ያስችላል ብለዋል። የክልሉ መንግስት በቀጣይ 4 ዓመታት ከ250 በላይ አነስተኛና መካከለኛ የመስኖ ፕሮጀክቶችን ለመገንባት አቅዶ እየሰራ መሆኑን ተናግረዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በአዋሽ ወንዝ መሙላት ሳቢያ ሊከሰት የሚችልን የጎርፍ አደጋ ለመከላከል በአሳይታ ወረዳ እየተከናወኑ የሚገኙ ስራዎችን ጎበኙ። አቶ አወል አርባ የአዋሽ ወንዝ በየዓመቱ ከመጠን በላይ በመሙላት ሳቢያ በተፋሰሱ በሚገኙ አካባቢዎች ላይ ከፍተኛ የጎርፍ አደጋ እንደሚያስከትል አስታውሰዋል። በአዋሽ ወንዝ ቀደም ባሉት ዓመታት በተደጋጋሚ ጊዜያት በከፍተኛ ሁኔታ በመሙላት በአካባቢው ነዋሪዎች፣ በቁም እንስሳትና በንብረት ላይ ጉዳት ማድረሱን ጠቁመዋል። በተፋሰሱ አካባቢ የሚገኙ ነዋሪዎችም በወንዙ ከመጠን በላይ መሙላት ሳቢያ ሊከሰት የሚችልን የጎርፍ አደጋ ለመከላከልና ለመቋጠር በሚሰራው ስራ የበኩላቸው ሚና እንዲወጡ አሳስበዋል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 20000 አባወራ አርሶ አደሮች የሚሆን የአፈር ማዳበሪያ ድጋፍ ማድረጉን አስታወቀ። ኮሚቴው ያቀረበውን የማዳበሪያ ድጋፍ NPS እና ዩሪያ ማዳበሪያ ሲሆን በአጠቃላይ ለ20000 አባወራዎች እንደሚከፋፈል ተናግሯል። በትግራይ ክልል በግጭት የተጎዱ አርሶ አደሮችን ምርታማነትን ለማሳደግ የተደረገው ይህ ድጋፍ በዋናነት በማዕከላዊ ምስራቅና ደቡብ ትግራይ ለሚገኙ አርሶ አደሮች መሆኑ ተገልጿል። በተለያዩ የአገሪቱ ክፍሎች የተዘዋወረ የሚገኘው የታላቁ ህዳሴ ግድብ ዋንጫ ሞጆ ከተማ ገብቷል። ሞጆ ከተማም ለህዳሴ ግድብ ግንባታ የሚውል 36 ሚሊዮን ብር ለማሰባሰብ ማቀዱ ተገልጿል። ታላቁ የህዳሴ ግድብ ከግብ እንዲደርስ የከተማዋ ነዋሪዎች የራሳቸውን አስተዋጽኦ እያበረከቱ እንደሆነም ተነግሯል። የህዳሴ ግድብ አይቻልም የተባለ የይቻላል ማሳያ በመሆኑ በሞጆ ከተማ ለግድቡ ግንባታ የሚውል የገንዘብ ድጋፍ እየተደረገ ነው። ክቡራን ተመልካቾች ከሐረሪ ቴሌቪዥን ለሰዓቱ የተዘጋጁት ዜናዎች በዚሁ አበቁ። ዳኛቸው ደምሴ ነበርኩኝ። ጤና ይስጥልኝ።